ثانية باكل على ليت. አነጣጠርሽብኝ እኮ በሰላም ነው? ምን እንዳማረኝ ታውቃለህ? ምን አማረሽ? ድስት ትልቅ ድስት አረገሽ እንዴ? አይ ማርገዝ እንኳን አላረገዝኩም። ኦህ እንዴ አስደነገጥሽኝ እኮ። እዚህ ታዲያ ሩቲ ካላረገዝሽ ታዲያ በዚህ ሰዓት እንዴ ድስት ሊያምርሽ ቻለ? ሐሳቡ ምን መሰለህ? አንድ ትልቅ ድስት ቢኖረን ፀሐይ መታ ከምታንቦጫርቀው ለአንድ ሳምንት አንድ ጊዜ ተሰርቶ ያለምንም ስጋት ያሳርፈናል። እኔም በጧት ተነስቼ ለይሄን ከምር መጠመጥ ይቀንስልኛል። ጥሩ አይመስልህ? ጥሩ ሐሳብ አይደል? አዎ ጥሩ ነው ጥሩ ነው። ሄሮቴ ግን እንደው አሁን በኩል ለሊት በዚህ ሰዓት ድስት? አሁን እኮ ሰይጣን ልጁን ድሮ ሙሽራዬ እያለ ነው። አይ እኔ ድንገት ሀሳቡ መጥቶልኝ እኮ ሳይጠፋብኝ ልንገር ብዬ ነው። በዛ ላይ ደግሞ ብቻዬን መወሰን የለብኝም፣ መመካከር አለብኝ። እውነት ነው፣ መመካከር ጥሩ ነው። ምንድን ነው? ተኝ ተኝ፣ ሌሊት ለአራዊት ነው። ሂሩቴ ወይ ጫት ጀመርሽ እንዴ?